የክርስቶስ ኢየሱስ ሰላም ከናንተ ጋር ይሁን ይያልኩ ዛሬ የእግዚአብሔርን ቃል የምንሰማበት ሰዓት ይሆናል ክብር ለእግዚአብሔር ይሁን ያምላካችን እግዚአብሔር ስም ብሩክ ይሁን ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው ክብር ለእግዚአብሔር ይሁን መግባት የምትፈልጉት አሁን መግባት ትችላላችሁ ቃሉን ሰማለን ያሳለፍኩትን አባታ ጎርባጣ ወንገለሉ አይከታ ግን ለካስ ሐደዩ ልቆይ ቆም ያለ ስሙ ክብራለ ሰላም ነው ወኪደ ገባ ገባ መትሩት ገባ ባሉ እግዚአብሔር ከእናንተ ጋር ይሁን አብርሃም ሰላም ላንተ ይሁን Hallelujah. ያሳለፍኩትን አባታ ጎርባጣ ባንገደሉ ሳለና ኃይል ከታገኘ ለካሰሻደዩ ጠብቆኝ ቆም ያለ ስሙን አከብራለ አምላካችን እግዚአብሔር ስም ብሩክ ይሁን አሜን ዛሬ ለጥቂት ደቂቃዎች የምናየው እግዚአብሔር ቃል የምገኘው በትንቢተ ኢሳያስ ምዕራፍ 27 ቁጥር 1 እስከ 6 ያለው ነው መጀመሪያ አነባለሁ በዚያም ቀን እግዚአብሔር ፈጣኑ እባብ ለዋታንን ጠማማውን እባብ ለዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል በባህር ውስጥ ያለውን ዘንዶ ይገላል በዚያ ቀን ለተወደደው የወን ቦታ ተቀኙለት እኔ እግዚአብሔር ጠባቂው ነኝ ሁልጊዜ አጠጣዋለሁ ማንንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ አልቆጣም እሾይና ኩርንችት በኔ ላይ ምን ነው በሰል በነበሩ በእነርሱ ላይ ተራምጄ በአንድነት ባቃጠልኳቸው ነበር ወይም ጉልበቴን ይያዝ ከኔ ጋር ሰላም ያድርግ ከኔ ጋር ሰላም ያድርግ በሚመጣው ዘመን ያዕቆብ ስር ይሰዳል እስራኤልም ያብባል ይጨበጭብማል በፍሬያቸውም የዓለሙን ፊት ይሞላሉ ይላል ክብር ለእግዚአብሔር ይሁን በዚህ ስፍራ ላይ የእግዚአብሔር ቃል ሲናገር በዚያም ቀን ይላል እናንተ ደግሞ
እኛ ደግሞ እንደነት ነው የምንወዘው በዚህም ቀን በዚህም ቀን እግዚአብሔር ፈጣኑን ኢባብን ጣማሞ ለዋትናን ኢባብን ይመታል ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው የእግዚአብሔር ልጅ የናዝረቱ ኢየሱስ ክርስቶስ በመስቀል ሞት ከሞተ በኋላ ሞትን ድል ካደረገ በኋላ ፈጣኑ ኢባብ ለዋታንን መጥቷል ክብር ለእግዚአብሔር ይሁን በዛም ቀን ፈጣኑ ኢባብ ለዋታንን የሚፈጥን ኢባብ ክፋትን ለማድረግ የሚፈጥን ኢባብ የሰውን ነገር ለመያዝ የሚፈጥን ኢባብ መጥቷል እግዚአብሔር ክብር ለእግዚአብሔር ይሁን ዛሬ በተለያየ ውጊያ ውስጥ ያላችሁ ወገኖች እነግራችኋለሁ እግዚአብሔር ከእናንተም ቀድሞን ፈጣኑ ኢባብ ለዋታንን መጥቷል ክብር ለእግዚአብሔር ይሁን ጣማማ ኢባብ ነገሮችን የሚያጣምም የእግዚአብሔርን ቃል የሚያጣምምን እግዚአብሔር ይመታል አሜን ክብር ለእግዚአብሔር ይሁን እግዚአብሔር በወሰነው ቀን እግዚአብሔር በወደደው ቀን ፈጣኑ ኢባብ ለዋታንን ይመታል እሱም ብቻ አይደለም በባህር ውስጥ ያለውን ዘንዶ ይገላል ይላል አንድ ሊተራል ሚኒንግ በባህር ውስጥ ያለው ዘንዶ ሊሆን ይችላል ሌላው ደግሞ ባህር በብዙ ሰዎች ነው የሚመሰለው ብዙን ጊዜ ዘንዶ የሚኖርበት በክፋት በሚሰሩ ሰዎች ላይ ነው የዘንዶ ማንነት የሚመሰረተው ክፋትን በሚመስሉ ጉድጓድን ከመምሱ ክፋትን ከመመክሩ ሰዎች ክርስቶስ በህይወታቸው ባልነገሰባቸው ሰዎች ላይ ዘንዶ ይነክሳል ኢየሱስ ክርስቶስ በሰው ላይ የማይነክስ ከሆነ በሰው ላይ የሚነክሰው ዘንዶ ራሱ ነው ክብር ለእግዚአብሔር ይሁን በባህር ውስጥ ያለውን ዘንዶ ይገላል ማንም አይነካኝም የሚል ዘንዶ ዛሬ በኢየሱስ ስም ይገደላል አሜን እግዚአብሔር ጣላትን መንፈስን ይገላል ክብር ለእግዚአብሔር ይሁን አሜን በአፉ በትር ምድርን ይመታል በከንፈሩ እስትንፋስ ክፉዎችን ይገላል ተብሎ ተጽፏል በኢሳይያስ ላይ ነው ይሄ ራሱ የተነገረው በአፉም በትር ምድርን ይመታል ይላል በከንፈሩ እስትንፋስ ክፉዎችን ይገላል ይላል ክብር ለእግዚአብሔር ይሁን ዛሬ ቅዱሳንን የሚያስጨንቅ ትልቁ ዘንዶ በባህር ውስጥ የተቀመጠ ዘንዶ በክፋት ውስጥ የተከማቸ ዘንዶ እግዚአብሔር ዛሬ ይገላል ዛሬ በኢየሱስ ክርስቶስም ሬሳ ይሆናል በእናንተ ጣላት ላይ እናገራለሁ ትንቢትን በእናንተ ጣላት ላይ እናገራለሁ የእናንተን በረከት ያዘ የእናንተን በረከት ለዘመናትና ለአመታት በእናንተ በረከት ላይ የተቀመጠው ዘንዶን በጌታ በኢየሱስ ወጋውት አሜን በኢየሱስ ወጋውት አሜን ህይወታችን የሚበላ አገልግሎታችን የሚበላ ጸጋችን የሚበላ በኢየሱስም ይወጋ አሜን በረከታችን የሚበላ በዚህ ምድር ሆኖ በረከታችን የሚበላ በጌታ በኢየሱስም ይወጋ አሜን ዘንዶ ይወጋ ፈጣኑ ኢባብ ለዋታን ይመታ በዚህ ምድር የሚፈጥን ኢባብ በኢየሱስ ክርስቶስም ይመታ የናንተን ነገርም ሮጦ የምዘጋ የናንተን ነገር ይዞ በሩን የምዘጋ በጌታ በኢየሱስ ክርስቶስም መንፈሱን መጣውት ኢየሱስ ክርስቶስ ጌታ ነው አሜን ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው አሜን ጠላታችን ከተመታ ልዩነት በሕይወታችን ይሆናል ክብር ለእግዚአብሔር ይሁን የሚያሳድድ ጠላት ከተመታ በሰላም ትቀመጣለህ አሜን ኢየሱስ ጌታ ነው አሜን ጻድቅ እንደ አጥ ማንንም ሳሳድዶ ይሸሻልላል ጻድቅ ግን እንደ አንበሳ ያለ ፍራት ይኖራል ያለ ስጋት ይኖራል ኢየሱስ ጌታ ነው አሜን ጣላታችሁ ከተመታ በኋላ ያለ ስጋት ትኖራላችሁ ክብር ለእግዚአብሔር ይሁን ሃሌሉያ ጣላቲ ከተመታ በኋላ ያለ ስጋት ትመላለሳለ ያለ ስጋት ታገለግላለ ያለ ስጋት ትገለገላለ ያለ ስጋት ስራን ትሰራለ ያለ ስጋት ትወጣለ ያለ ስጋት ትገባለ ኢየሱስ ክርስቶስ ጌታ ነው ክብር ለእግዚአብሔር ይሁን አሜን በዚያም ቀን ለተወደደው የምቦታ ተቀኙለትላል ክብር ለእግዚአብሔር ይሁን የምቦታ ቤተክርስቲያን ይሁን ቦታናት ክብር ለእግዚአብሔር ይሁን እኔ እግዚአብሔር ጠባቂ ነኝ ሁሉ ግዛ አጠጣዋለሁላል ሁሉ ግዜ ከእግዚአብሔር ዘንድ መጠጣለ ክብር ለእግዚአብሔር ይሁን በኔ የሚያምንላል የህይወት ውሃ ወንዝ ከሆዱ ይፈልቃልላል አሜን
መጽሐፍ እንዳል ይላል በኔ የሚያምን የህይወት ውሃ ወንዝ ከሆዱ ይፈልቃል ይላል በክርስቶስ ኢየሱስ የምታምኑ ሁሉ ከህይወታችሁ የሚፈልቀው የህይወት ውሃ ነው ከልባችሁ የሚፈልቀው የህይወት ውሃ ነው ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ማንንም እንዳይጎዳለ በቀንና በሌት ተጠብቃለሁ ይላል ክብር ለእግዚአብሔር ይሁን ወገኔ በክርስቶስ ኢየሱስ ስም የተጠራ ወንድም እህት በክርስቶስ ኢየሱስ ስም የተጠራሽ እህት እነግርሃለሁ ጠባቂ አለ እነሆ እስራኤልን የምጠብቅ አይተኛም አንቀላፋም ስማችሁን አስገቡና እንደዛ በሉ እናንተን የምጠብቅ የእስራኤል ቅዱስ እግዚአብሔር አይተኛም አንተን የምጠብቅ ቀንና ሌሊት ክፉ ነገር በአንተ ላይ እንዳይሆን አንተን የምጠብቅ አይተኛም አንቀላፋም ክብር ለእግዚአብሔር አንድም ቀን አንድም ሰከንድ እግዚአብሔር አይዘናጋም ኢየሱስ ክርስቶስ ጌታ ነው የእግዚአብሔር ጥበቃ በሕዝቡ ላይ ነው በዚህ ምሽት የእግዚአብሔር ጥበቃ በሕዝቡ ላይ ነው ማረዳ በመሆንበት በኢትዮጵያ እና በአፍሪካ አካባቢ ደግሞ እግዚአብሔር በዚህ ማለዳ እግዚአብሔር አይዘናጋም በዚህ ማለዳ እግዚአብሔር ይጠብቃል በዚህ ማለዳ እግዚአብሔር ከክፉ ይጠብቃል በቀን ከመበረክ ፍራጻ እግዚአብሔር አድናል በጨለማ ከመርከ ከክፉ ነገር እግዚአብሔር አድናል መዝሙረ ዳዊት 91 ላይ ምን ይላል በልዑል መጠጊያ የምኖር ሁሉም በሚችል አምላክ ጥላ ውስጥ አድራለሁ ባጠገብሽ በቀኝ 10 ሺህ ወርቃል ይላል ወዳንተ ማይደርስም ይላል ከብለ እግዚአብሔር ይሁን አንበሳውና ዘንዶን ትረግጣለህ ይላል ክብር ለእግዚአብሔር ይሁን አሜን በክርስቶስ ኢየሱስ የተጠራችሁ ሰዎች አንበሳውና ዘንዶን የምትረግጡበት ዘመን ነው አሜን እስከዛ ድረስ የረገጠ ጣላት ይረገጣል ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን ያምላካችን እግዚአብሔር ስም ብሩክ ይሁን አሜን ቁጥር 6 ላይ ከዛ በኋላ አቆማለሁ በመመጣው ዘመን ኢየሱስ ጌታ ነው አሜን እግዚአብሔር ፈጣኑ ባብሌዋትን ከመጣ በኋላ ከቀነ በኋላ እግዚአብሔር ምን ያደርጋል በመመጣው ዘመን ያዕቆብ ስር ሰዳል ክብር ለእግዚአብሔር ይሁን አሜን ወገኔ ስር ተሰዳል ሃሌሉያ በክርስቶስ ኢየሱስ ትንሣኤ ላይ ኢየሱስ ክርስቶስ የተነሳችሁ ሰዎች እነግራችኋለሁ በክርስቶስ ኢየሱስ ስም ተጠራችሁ ስር ተሰዳላችሁ አሜን ስር አልሰድም ያለ ነገራችሁ ስር ሰዳል አሜን ክብር ለእግዚአብሔር ስር አልሰድ ያለ ጥሩ ነገራችሁ ስር መስደድ ይጀምራል አሜን እድገት አለ ክብር ለእግዚአብሔር ይሁን ሃሌሉያ ስር ተሰዳል አትወርቅም ከኢየሱስ ክርስቶስ ጌታ ነው ሃሌሉያ አሜን እስራኤልም ያብባል ኢየሱስ ጌታ ነው ከእንግዲህ በኋላ የማበብ ዘመን ነው ሃሌሉያ ኢየሱስ ጌታ ነው ቅጠል የመሆን ዘመን ያበቃና የቅጠል ወራቶች ያበቃሉና የአበባ የመሆን ዘመን ይመጣል ሃሌሉያ አሜን የመጎበኘት ዘመን ይመጣል አሜን የመታየት ዘመን ይመጣል አሜን ጥሩ መዓዛ የሚሸት ነገር በእናንተ ላይ ይመጣል አሜን ዘንዶን እግዚአብሔር ከገደለ በኋላ ፈጣኑ ባብሌዋታን እግዚአብሔር ከመጣ በኋላ በህይወታችሁ ስር መስደድ ይሆናል አበባ ስፈነድቅ በጣም ደስ ይላል መልካም መዓዛ ይሰጣል እንደዚህ ህይወታችሁ ይስባል ክብር ለእግዚአብሔር ይሁን ከእንግዲህ በኋላ የምስብ ህይወት ነው የምትኖሩት ሰውን የምማርክ ኢየሱስ ጌታ ነው አበባዎች ስታዩ የምማርኩ ናቸው ጣፋጭ ናቸው ንብራሱ ማረም የምትሰራበት ከአበባ ነው እኛም ምንጣፍጠ የምንወደው ማን ራሱ የምሰራው በሌላው ስቴጅ ሳይሆን በአበባ ስቴጅ ላይ ነው ክብር ለእግዚአብሔር ይሁን በህይወታችሁ የአበባ ስቴጅ ይሆናል በህይወታችሁ ከእናንተ የምቀሰም ነገር አለ ኢየሱስ ጌታ ነው ጣላቱን ገሎ ዘንዶን ገሎ እግዚአብሔር በህይወታችሁ ይህንን ነገር ያመጣል ኢየሱስ ጌታ ነው እሱም ብቻ አይደለም በፍሬያችሁ ማበብ ብቻ አይደለም በፍራቸው የዓለሙን ፊት ይሞላሉ ሃሌሉያ የእግዚአብሔርውን ሰዎች በፍራቸው ይታወቃሉ አሜን በፍራቸው የዓለሙን ፊት ይሞላሉ አሜን ያንተ ፍሬ ዓለሙን ፊት ይሞላል ተስፋ እንደተሰጠ በተስፋ ብቻ አትቀርም
ያበበ ተስፋ ፍረስ ከሚፈስ ከሚያፈራ ድረስ አይመለስም። በዘመኑ እግዚአብሔር ይህንን ነገር በሕይወት ያደርጋል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በሚመጣው ዘመን ያዕቆብ ስር ሰዳል፣ እስራኤልም ያብባል ይጨበጭብማል። በፍሬያቸውም የዓለሙን ፊት ይሞላሉ። የዓለምን ፊት የምንሞላበት ዘመን ከፊት ለፊታችን አለ። ኢየሱስ ጌታ ነው። የዓለምን ፊት የምትሞላበት ዘመን ከፊት ለፊት እግዚአብሔር ያመጣል። ክብር ለእግዚአብሔር ይሁን። በዛም ቀን እግዚአብሔር በሕይወት ይህንን ነገር ያደርጋል። ከእንግዲህ በኋላ ስር ትሰዳለህ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የአምላካችን እግዚአብሔር ስም ብሩክ ይሁን። በሰዓቱ በዚህ ላይ አበቃለሁ። ሌላ ጊዜ እግዚአብሔር ቢፈቅድ ብንኖር እግዚአብሔር በሰጠን ቃል እንገናኛለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ከተወሰነ ሰዓት በኋላ ደግሞ እህታችን በኦሮምኛ ትቀጥላለች። ይሄ ቃል ራሱ ይደገማል። ጌታ ኢየሱስ ይባርካችሁ።